እንዲህ ሀገራችን ህዝቦች እንኳን ለ2014 ዓመተ ምህረት አዲሱ ዓመት በሰላም አደረሳችሁ ወዲ ሀገራችን ህዝቦች የታላቋ ምድር ልጆች የአሚዲያ አድማች ተመልካቾች አራት ዓመታት አብረን ስለዘለቅን ለአዲሱ ዓመትም እንዲሁ በጋራ ስላደረሰን ፈጣሪ መስገን ስላላችሁልን አለን በመልካም አስተያየታችሁና ስለምትሰጡን መልካም አስተያየት አብራችሁን ወደፊትም ስለምትቀጥሉም እናመሰግናለን እንወዳችኋለንም በዛሬው በዚህ በአዲሱ ዓመት ፕሮግራማችን ላይ በእውነት በጣም የምትደሰቱበትን ሁላችንም ነቃ ነቃ የምንልበትን መረጃ ወደ እናንተ ይዥ ይመጣለውኝ በዛሬው ፕሮግራማችን ላይ እጀላችው የምቀርበው ፕሮግራም እጅጉኑ ለብዙዎቻችሁ ደስታን ይፈጥራል ይህም መረጃ በኢትዮ ኢትዮጵያ ውስጥ ከ75% በላይ ቦታዎች በጂፒኤስ አይታዩም። ለዓለም ከሆኑ ቦታዎች ከነ ቤርሙዳ ትራንግል አንጻር ደግሞ የኢትዮጵያ ቦታዎች በጂፒኤስ አለመታየታቸው ይበልጥ ተፈጥሮን እንቁቅልሽ ያደርጋታል ቤርሙዳ ትራንግል እንግዲህ ብዙ ሚስጥር ያለው ያለበት ቦታ ቢሆንም ሳይንስ ግን የቤርሙዳ ትራንግል ነገር የምሬት ስበት ነው በሚል ተልካሻ ግምት ደብቆታል በጂፒኤስ እንግዲህ የኢትዮጵያ ቦታዎች በጂፒኤስ ፈጽሞ አይታዩም ሰባት 75 ፐርሰንቶቹ ማለት ነው ታዲያ ይህንን እንዴት አላወቁም መባለን የማይፈልጉት ወይም አላወቂ መባለን የማይፈልጉት አካላት ፎቶግራፍ ኤዲት ተደርጎ በጂፒስ ውስጥ እንዲገባ ተደርጓል የሚገርመው የኢትዮጵያ ቦታዎች በጂፒኤስ የማይታዩበት ምክንያት ተብሎ የሚገመቱት ነገሮች አሉና እንግዲህ እነ ብዙዎች በዚህ ውስጥ የተጠቀሱት እንደ መረጃም ተደርገው እነ ግሸን ደብረ ከርቤ ነ ማህበረ ስላሴ ገዳም ደብረ ዘይት ኤርታሌ አካባቢ አክሱም አካባቢ ብርብር ማርያም እና አከባቢዋ ወዘተ የመሳሰሉት እንግዲህ የኢትዮጵያ ክፍሎች ጂፒኤስ አያያቸውም ምክንያቱ ተብሎ የሚገምተው ደግሞ ከፍተኛ ሙቀትና የተለያዩ የከበሩ ማዕድናት ስላለባቸው ነው የጂፒኤሱን ኮምፓስ እስከ ማዛባት የሚያደርሱ ማዕድናት ስላለባቸው ሳተላይቱን ወደ ኢትዮጵያ ማዞር በራሱ ለነናሳ አደጋ በመሆኑ የኢትዮጵያ ምድር በጂፒኤስ ለማየት አልታደሉም ጂፒኤስ እንደማያቸው ግልጽ ያልሆኑ ቦታዎችም አሉ ከነሱም አንዱ ጣናና አካባቢው ዙሪያው እንግዲህ ፈጽሞ ጂፒኤስ አያየውም ይሄ ለምን ሆነም በዝርዝር እንመለከታለን የመጀመሪያው ፕሮግራማችን ይሆናል ከዚያ በመቀጠል ደግሞ ጀምስ ብሮስ እርግጥ ነው መጽሐፈ ኖክን ሊሰርቅ መጥቷል የምንትዋብ ትዋብ ቤተ መጻፍት ውስጥም የነበሩትን መጻፍትም ዘርፏል መጻፈ ሄኖክን ግን አልወሰደም ምክንያቱም በዛሬው ፕሮግራማችን ላይ ይዘን እንመጣለን ሌላም ምክንያት አለ እነዚህን ምክንያቶችን ጨምረን በዛሬው ፕሮግራማችን ላይ በጣም ብስራት የሆኑ ደስታን የሚፈጥሩ ቀና ቀና የምንልባቸውን እውነቶች ወደ እናንተ ይዘንላችሁን ቀርባለን በድጋሚ ለኢትዮጵያውያን አዲስ ዓመት እንኳን አደረሳችሁ በሚል በቀጥታ ወደ ፕሮግራም ይገባለውኝ ሁላችሁም ላይክ ሰብስክራይብ ማድረጋችሁን ከተቻላችሁ ደግሞ ዳውንሎድ በማድረግ እንደ መረጃ የሚያዟቸው አይታውቅም ድንገት ከበምንሰራቸው ነገሮች አንጻር የሚፈጠሩትንም ሰለማናቅ ጠቃሚ የሆኑ መረጃዎችንም ጭምር ዳውንሎድ እያደረጋችሁ አስቀምጥሎ ሌሎችም አቀብሏቸው በድጋሚ በርከ ግዛቸው አብራችሁ ቆያለውኝ በቅጥታ ወደ መጀመሪያው ፕሮግራም እንሸጋግራለን እንዲህ ጀምራለው አልማዝ በድንጋይም በብረትም በሰይፍም አይቆረጥም አልማዝ የሚቆረጠው በሌላ አልማዝ ብቻ ነው ኢትዮጵያ ደግሞ አልማዝ ናት ኢትዮጵያን አፈርሳለሁ ብሎ በድንጋይ ቢቀጠቅጣት ድንጋዩ ይፈርሳል እንጂ ኢትዮጵያ አትፈርስም ሰይፍ መዞ ኢትዮጵያን እቆርጣለሁ ቢል እንኳን ሰይፍ ይቆርጣል እንጂ ኢትዮጵያ አትቆረጥም ኢትዮጵያውያንን ቆሻሻ መቀባት ይቻል ይሆናል ደም መቀባትም እንዲሁ ኢትዮጵያን ማፍረስ ግን ከቶ አይቻልም ከጠፋን አንድ ላይ ሰምጠን ጠፋለን እንጂ ማንም ማንንም አያጠፋም። አልማዝ ጠንካራ ነው አልማዝ አንጸባራቂ ነው አልማዝ ንጹህ ነው አልማዝ በእሳት አይቃጥልም አልማዝ አይበላሽም አልማዝ ውድ ነው አልማዝ የፀሐይን ብርሃን ወደ ተለያዩ ቀለማት የመበተንም አቅም አለው ከነዚህ ቀለማት ውስጥ አሮንጋዴ ቢጫ ቀይ ቀለም ይወጠዋል እነዚህን ቀለማት መቀየር አይቻልም ከቶኑ አይቻልም ለኢትዮጵያ አንዳንድ ጊዜም እግዚአብሔር ለይቶ አዳልቷል ስል በክፋት አትዩብኝ ከምሬን ነው በአለም ላይ በሳይንስ የተረጋገጠ ትክክለኛ ለሰው ልጅ ተስማሚና ጤና ማየር ያለው ኢትዮጵያና ኢትዮጵያ ውስጥ ብቻ ነው ይህም የመጀመሪያው ሰው ርስ ትናትም ያስብላታል እንግዲህ ኢትዮጵያ ከፍ ያለ ቦታ ላይና የምድር ወገብ ላይ እንዳለች በጥናት የተረጋገጠም እውነት ነው ታዲያ The New World የሚለው እንቅስቃሴ አይኑን ወደ ኢትዮጵያ ያዞረበት ዋና ምክንያት ይህም ነው ዓለም ባንድም በሌላ ምክንያት እንደምጠፋ በሳይንስም በመጽሐፍ ቅዱስም የተረጋገጠ ነው ለዚያም ነው አሜሪካውያን ፕላኔት ላይ ከተማ የመገንባት እቅድ ያዙት ነገር ግን እሱ እንደማያደናቸው እርግጠኛም ሆነዋል ምክንያቱም ፕላኔት በራሱ በኒውክሌር መመታት ይችላል ሁሉም ሀገራት ዓለምን በሰከንድ ሊያጠፋት የሚችል ኒውክሌር አዘጋጅተው ቁጭ ብለዋል ውድ የአሚዲያ ቤተሰቦች አያድርገውና እነዚህ ኒውክሌሮች እኮ ሰው ሰራሾች ናቸው በኮምፒውተር ነው የሚንቀሳቀሱት ትንሽ የኮምፒውተር ስተት ቢፈጠር ይወነጨፋሉ ታዲያ እነዚህ ኮምፒውተሮች ባጥፍቶ ጠፊዎች ቢጠለፉ ላለመደረጋቸው ዋስትናው ምንድን ነው ሰው ሰራሽ ናቸው የቴክኖሎጂ ስተት ቢፈጠር የዚች ዓለም ጣፋንታ ምንድን ነው ይህ ትልቁ የዓለም ስጋት ነው አለም ዛሬ ነገ አሁንም ላለመጥፋቷ ዋስትና የላትም ታዲያ ይህ የአስፈራው አካል አዲስ ከተማ መመስረትና ከዚህ ማምለጥ የመኖር ዋስትናው ማረጋገጥም ይፈልጋል ለዚህ ደግሞ ቁልፉ የርፈረደባት ነጫ ከበራት እኛ የናቅናት ሀገራችው ሀገራችን ኢትዮጵያ ነች ኢትዮጵያ አፍሪካ መዲና ስትባል አንድም መልካም ምድር አቀማመጧ ከፍታ ላይ ስለሆነች ነው እናም ወጣ ገባ የበዛባት ምናት ጣሊያን ኢትዮጵያን ቀኝ ግዛት ለመግዛት የፈለገችው ለዚህ ነበረ የተለያዩ ጾችንም ለማምረት ነበረ ኢትዮጵያን የፈለገቻት ምክንያቱም ወጣ ገባ ስለሆነች በጥይት ለመደብደብ አትመችም ስለዚህ በየተራሮቹ ስር የእዝ ማምረቻ የማፊያም ሀገር ልታደርጋት አስባ ነበረ አልተሳካላትም እንጂ አሁንም አዲስ ይቷ ከተማ ከኢትዮጵያ የታችኛው ምድር ውስጥ እንደሚሆን የተፈለገውም ከዚህ በፊት እንደግለጥ ነው የኢትዮጵያን ምድር በኒውክለር የመምታቱ እድል ጠባብ ነው ቢመታም እንኳን የታችኛው ምድሯን አይጎዳትም ምክንያቱም ከፍታ ላይ ስለሆነች ስለዚህ የኢትዮጵያን የታችኛው ምድር መቆጣጠር ለመኖራቸው ዋስትናም ሆኗል ግን ሀገር ግራ እንዳጋባቻቸው ሚስጥር እንደሆነችባቸው ዛሬም ዘልቃለች ምንም ቢሉ ምን ምንም ቢያደርጉ አልተቻላቸውም ይመስላቸዋል እንጂ ኢትዮጵያ ሚስጥራዊ ቦታዎች ዝግናቸው ሳይንሲስቶች ሳይንቲስቶች በተለያዩ መንገዶች በዚህች ሀገር ላይ ያሉትን ሚስጥራት ለመመልከት ለመመርመር ለመዝረፍ መትሰዋል ግን አልተቻላቸውም እቺ ሀገር ግራንድ አጋባቻቸው ዛሬም አለች በሳተላይት ያየዋታል ሊረዷት ከቶ አልቻሉም ስለዚህም ይቺ ሀገር ማናት ሲሉ በተደጋጋሚ ይጠይቃሉ በዛሬው ፕሮግራማችንም ላይም ወደ እናንተ ቀደም ሲል የነገርናቸውን እውነት ወደ እናንተ እንደዚህ እናቀርባለን በኢትዮጵያ ምድር ከ50 በላይ የኢትዮጵያን ቦታዎች ጂፒኤስ እንደማያቸው ተገለጸ በኢትዮጵያ ውስጥ ከ 75 ፐርሰንት በላይ ቦታዎች በጂፒኤስ አይታዩም ለለመንቆቁልሽ ከሆኑ ቦታዎች ከነ ሙዲያ ትራንግል አንጻር ደግሞ የኢትዮጵያ ቦታዎች በጂፒኤስ አለመታየታቸው ይበልጥ ተፈጥሮን እንቆቅልሽ ያደርጋታል ቤርሙዳ ትራንግል ብዙ ሚስጥር ያለው ቦታ ቢሆንም ሳይንስ ግን የቤርሙዳን ትራንግልን ነገር የምሬት ስበት ነው በሚል ተልካሻ ግምት ደብቆታል ታዲያ የኢትዮጵያን ቦታዎች በጂፒኤስ ፈጽሞ አለመታየታቸው ይበልጥ ራስ መታት ውስጥ ከቶታል ነገር ግን አላዋቂ መባል የማይፈልጉት አካላት ፎቶግራፍ ኤዲት ተደርጎ በጂፒኤስ ውስጥ እንዲገባም አድርገዋል የሚገርመው የኢትዮጵያን ቦታዎች በጂፒኤስ የማይታዩበት ምክንያት ተብሎ የሚገመቱ ነገሮች አሉ ከተነገሩኝና ከመረጃ ከተሰጡኝ ውስጥ እነ ግሸን ደብረ ከርቤ ነማበረ ስላሴ ገዳም ደብረ ዘይት ኤርታሌ አካባቢ አክሱም አካባቢ ብርብር ማርያምና አካባቢዋ አከባቢዋ ወዘተ የመሳሰሉት የኢትዮጵያ ክፍሎች ጂፒኤስ አያቸውም የሚል መረጃ ተቀበልኩኝ ምክንያቱ ተብሎ ደግሞ የሚገምተው ከፍተኛ ሙቀትና የተለያዩ የከበሩ ማዕድናት ስላለባቸው የጂፒኤሱን ኮምፓስ እስከ ማዛባት የሚያደርሱ ማዕድናት ስላለባቸው ሳተላይቱን ወደ ኢትዮጵያ ማዞር በራሱ ለነናሳ አደጋ በመሆኑ የኢትዮጵያን ምድር በጂፒኤስ ለማየት አልታደሉም በተለየ መልኩ ደግሞ ለምን ጂፒኤስ እንደማያቸው ግልጽ ያልሆኑ ቦታዎች አሉ ይህን መረጃም ወደ እናንተ እንዲያቀርባለውም ይህን መረጃ ለብ ብላችሁ በማጤን አድምጡኝ ከላይ ከተጠቀሱት ውጪ ጂፒኤስ እንደማያቸው ግልጽ ያልሆኑ ቦታዎች ውስጥ የሚገርመው አንዱ ጣናና አካባቢው ዙሪያው ፍጽሞ ጂፒኤስ አያዩም አንዳንድ ብራናዎችና መጻፈ ሄኖክ እንደሚናገረው ይህ ቦታ ኤዶም ገነት ተብሎ የሚጠራው ቦታ ነው መጽሐፍ ቅዱስ እንደሚናገረው ኤዶም ገነትን በምስራቅ ተከላት ይላል ብዙ ጊዜ ኢትዮጵያ ምስራቅ ትባላለች ለምሳሌ ሰባ ሰገል ውስጥ ኢትዮጵያን ከሩቅ ምስራቅ የመጡ ይላቸዋል ይህም ብቻም አይደለም መጽሐፍ ቅዱስን ስንመለከት የገነትን አተክልት ከሚያጠጡት ወንዞች አንዱ አባይ ወይም ናይል የምንለው ነው ቃሉን እንመልከት ዘፍጥረት ሁለት ስምንት ላይ እግዚአብሔር አምላክ በምስራቅ በኤደን ገነትን ተከለም የፈጠረውንም ሰው ከዚያው አኖረው ዘፍጥረት ሁለት አስር ላይ ደግሞ ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረም ከዚያም ለአራት ክፍል ይከፍል ነበረ ዘፍጥረት 211 ላይ ደግሞ የአንደኛውን ስም ፌሶን ነው እርሱም ወርቅ የሚገኝበት የኤውላጥ ምድርን ይከባል የዚያም ምድር ወርቅ ጥሩ ነው ሁለት ላይ ደግሞ ቀጥሎም ሉልና የከበረ ድንጋይ ይገኛል 13 ሲቀጥል የሁለተኛውንም ወንዝስም ጊዮን ነው እርሱም የኢትዮጵያ ምድር ሁሉ ይከባል ቁጥር 14 ም ሲቀጥል ወንዝ ስም ጤግሮስ ነው እርሱም በአስር ምስራቅ የሚሄድ ነው ቁጥር 15 ምስትም ሲቀጥል አራተኛውም ወንዝ ኤፍራጠስ ነው እግዚአብሔር አምላክ ሰውን ወስዶ ያበጀበትም ይጠብቃትም ዘንድ በኤደን ገነት አኖረው ከነዚህ ከተጠቀሱት ወንዞች ሁሉ አሁን በገልጽ ያለ ያልተሰወረ ወንዝ አባይ ወንዝ ጊዮን ተብሎ በመጽሐፍ ቅዱስ የተጠራው ነው ሌሎቹ ሦስቱ ኢትዮጵያ ውስጥ ቢሆኑም ነገር ግን በአይን የማይታዩ ገነት ስትሰወር የተሰወሩም ናቸው ይበልጥ ግልጽ የሆነ ስለ አዳምና ሕዋን ኑሮ ለማንበብ ነብሳቸውን ይማራቸውና የታላቁ ሊቅ የንብረ ዕድ መጽሐፍን አዳምና ህዋን በኢትዮጵያ የሚለውን እንድታነቡት በዚህ አጋጣሚ ጋብዛለሁ ታዲያ አካባቢ የማይታየው የኤዶም ገነት መሰውሪያ ቦታ ስለሆን ነው ይላሉ አባቶች ሆኖም ግን ኢትዮጵያ ለሳይንሱም ለሁሉም እንቆቁልሽ የሆነች ሀገር ሆናለች ይህም ብቻም አይደል ኢትዮጵያን ምድር ላጥቃ ብሎ ጥላት ቢመጣ እንኳን ኒውክለርን የመቀልበስ የማሸነፍ አቅም ያላቸው ማዕድኖች የኢትዮጵያ መሬት ውስጥ እንዳሉ መጽሐፍት በርካታ መጽሐፍት ይናገራሉ ለዚያም ነው እንዲ አቅመቢስ ቢስ ደሃ ሆነን እንኳን ከኤርትራ በቀር ማንም ደፍሮ አይነካንም ነበረ ፈጣሪ መስገን ዛሬም ታርቀናል ለማንኛውም ሰፊ ርዕስ ስለሆነም በሌላ ጊዜ ተመልሰን እንመጣለን ወደ ሁለተኛው የአዲስ አመት ስጦታ የሆነው መረጃችን አልፋለው መጻፈ ሄኖክ ከኢትዮጵያዊቷ ንግሥት ንግስት ጀምስ ብሩ ሰርቆ ወስዶታል የሚለው ታሪክ ሐሰትና ፈጽሞ ውሸት ነው እንዴት ካላችሁኝ እንዴት ካላችሁኝ ዘርዘር አድርገን እያወራን አብረን ወደፊት እንቀጥል ጀምስ ብሩስ እርግጥ ነው መጻፈ ሄኖክን ሊሰርቅ መጥቷል የምንትዋ ቤተ መጻፍት ውስጥ የነበሩትን መጻፍትም ዘርፏል መጻፈ ሄኖክን ግን አልወሰደም ምክንያት አለኝ በአባቶቻችን ስርዓት መጻፍ ቅዱስ ከአዋልድ መጻፍትና ከታሪክ መጻፍት ጋር አብሮ አይቀመጥም ለበበሉ ምክንያቱም የተለየ ክብር ስለነበረው ታዲያ ይህንን ያላወቀው ጀምስ ብሩስ የግዕዝ ቋንቋ ማንበብ ባለመቻሉ መጽሐፈ ሄኖክን ለይቶ ማወቅ ባለመቻሉም ጭምር መጻፈ ሄኖክ ሊሆን ይችላል ብሎ ያሰበውን ሁሉ ዘርፎ ሄዷል መጻፈ ሄኖክ ግን የተለየ ክብር ስለነበረው ከፍታ እና ከተለያዩ መጽሐፍት ጋር አብሮ አልተቀመጠምም በጥብቅ በክበረ ቦታ ተቀምጦ ነበረ ጀምስ ብሩስም ዘርፎ እንደሄደ እንደተሰማም ወዲያው መጻፈ ሄኖክን እንዳልወስደው ካወቀ ተመልሶ ይመጣል በሚል ስጋት አባቶች የመጽሐፈ ሄኖክን ደብዛ ጥፍተውታል ይህ መጽሐፍ በአሁን ሰዓት በአባቶች ጥበብ ተሰውሮ የተቀመጠም ነው ብዙ ሰዎች ይሄ ጥያቄ ሲነሳ ብዙ ገዳማትን ይጠቅሳሉ መጽሐፈ ሄኖክ በእፀ መሰውር የተሰወረ መጽሐፍ ነው እንዲሁም አለም ያላወቀው ሄኖክ የጻፈው ስለ ተሰወሩት የቴክኖሎጂ ከተሞች በስፋት የሚናገረው መጽሐፈ ራፋቱኤል ወይም መጽሐፈ ጥበብም አብሮ የተሰወረ ሆኗል ሆኖም ጄምስ ብሩስ ዘጊቶም ቢሆን መጽሐፉን እንዳልወሰደው ባወቀ ጊዜ ሌሎች ሀገሮች ሄደው እንዳይወስዱትና እንዳይጠቀሙበት ሲልም መጽሐፉን እንደወሰደው ይፋ አድርጓል ለዚህም አንድ ኢትዮጵያ አገልጋይ ምስክርም ነበር ኢትዮጵያም አልወሰዳችሁትም አለ ብላ ከደበቀችበት እንድታወጣ ስታወጣውም እንደለመዱት ለመውሰድ ለብዙ ዓመታት ኢትዮጵያ ላይ አንዣበዋል መጻፈ ሄኖክን የበላው ጅብ ግን አል ጮም ይልቁንስ ፈረንጆቻውንም በእጃቸው ቢኖር የትና የት በደረሱም ነበረ ግን እጃቸው ላይ የለም ለዚህም ማስረጃዋለኝ የሚሉትን አካላት ከመጽሐፈ ሄኖክ እየተጻፈ አንድም ሚስጥር እስካሁን አለማግኘታቸው ነው በዚያ ላይ መጽሐፈ ሄኖክን ቢወስዱ መጻፈ ጥበብን ያገኙትም ነበረም የቴክኖሎጂ ከተማዎቻችን ሁሉ በእጃቸው የሚገባ ነበረም ነገር ግን አሁን ድረስ አንድም ምስጥር አላገኙም ይህም በእጃቸው መጻፈ ሄኖክ አለመኖሩን ያስረዳል ወዲ ሀገራችን ህዝቦች የአሚዲ አድማሽ ተመልካቾች በአዲሱ አመት የኢትዮጵያን ትንሳኤ የሚያበስሩ ተሸፈነውን ስለ ሀገራችን የሚያወድሱ እውነት እውነቱን የሚያወሩ ታላቅ እንደነበርን ታላቅም እንደሆነን ታላቅም ሆነን እንደምንነሳ እንደምንቀጥል በከፍታው ዓለምን በቅርቡ እንደምንመራ ታላቅ ህዝቦች እንደሆንን የምንመሰክርባቸው መረጃዎችን ወደ እናንተ ማቅረባችንን እንቀጥላለን ግዴላችሁም እርስ በርስ ጦርነቶች ከፊታችን የሚጠብቅን ረሃብ ወይም ደግሞ ሌሎች በርካታ ተስፋን የሚያስቆርጡ ነገሮች ላይ ትኩረታችሁን አታድርጉ አይናችንን ለመሸፈን ጊዜውን መድረሱን እንዳናው እንዳነቃ የሚሰሩትን ሴራ በትኩረት ተመልከቱ ከዚያም ተለዩ እኛ የታላላቆቻችን የሊቃውንቱ የኢትዮጵያውያን ልጆችንን ጊዜው የመንቃት ነው አዲሶ አመት ላይ የሚመጣውን የእነሱን ሲራ ሳይሆን የተነሱ ያሉ ድርሳ ናት የሊቃውንቱን ሚስጥራት አሻግሮ የሚመለከት መንፈሳዊ አይኖቻችን ይገለጹ አሚዲያ ላይ ነበራቸው በረከት ግዛቸው ከታላቋ ከባለትንሣየዋ ሀገር ኢትዮጵያ አብሬያች ቆየውኝ በድጋሚ አመቱ የሰላም የፍቅር መንፈሳዊ አይኖቻችን የሚገለጡበት አመት ያደርግልን ግድላችውም እንሻገራለን እንደተለመደው ኢትዮጵያ ሀገራችን ታላቅነሷን ትኖር በሚል የዛሬ ፕሮግራሜን ዚላ ቋጫለው ላይክ ሳብስክራይብ እና ሼር በማድረግ ለብዙዎችም ማድርሶ ዳውንሎድ እያደረጋችሁ መረጃዎችን ሰብስባችሁ ያዙ ሰላም ለሀገራችን ሰላም ለምድራችን ጤና ያስጥልኝ